ዲያስፖራው በተለያዩ መስኮች እያደረገ ያለው ተሳትፎ የአገር እድገትን ለማፋጠን ጉልህ ድርሻ እያበረከተ መሆኑ ይገለጻል። ለአብነትም ኢንቨስትመንት፣ ግብርና፣ ማምረቻና ሌሎች መስኮች ይጠቀሳሉ። የኢትዮጵያ ዲያስፖራ አገልግሎት እንደገለጸው ደግሞ የዲያስፖራው ተሳትፎ እያደገ መጥቷል። በ2015 ዓ ም ዲያስፖራው በተለያየ መስክ ድጋፍና ተሳትፎ በማድረግ የአገር ልማት አጋርነቱን አረጋግጧል። ከዲያስፖራው በአይነትና በገንዘብ ከ22.8 ሚሊዮን ዶላር በላይ አስተዋጽኦ ማበርከት ተችሏል። በዚሁ ጊዜ ውስጥ ከ30 ቢሊዮን ብር በላይ ካፒታል ያስመዘገቡ ከ264 በላይ የዲያስፖራ ኢንቨስትመንት ፕሮጀክቶችን በተለያዩ የሀገራችን ክፍል ወደ ስራ እንዲገቡ ማድረግ ተችሏል። በተለያዩ ከ690 በላይ በአነስተኛና መካከለኛ ካፒታል ያላቸው የተደራጁ በተለይም በመካከለኛ ምስራቅና በአፍሪካ ያሉ ዲያስፖራዎች ተደራጅተው በተለያየ ዘርፍ ስራ እንዲሰሩ ማድረግ ተችሏል። በቀጣይም ተሳትፎውን የበለጠ ለማጠናከር ያስችላል የተባለ ፓኬጅ ተዘጋጅቶ ወደ ትግበራ መገባቱም ተብራርቷል። ከሚኖርባቸው ሀገራት የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ስርዓቶች ውስጥ ይበልጥ ሰርጾ በመግባት ይበልጥ ኢምፓወርድ የሆነ ይበልጥ ኢንተግሬትድ የሆነ በኢምፓወርመንት እና በኢንተግሬሽን ውስጥ ደግሞ ማንነቱን ያላጣ ይበልጥ ፕሮቴክትድ የሆነ ኢአይፒ የሚባል አንድ ትልቅ ስትራቴጂ ሰነድ አዘጋጅተን በሁሉም ኤምባሲዎቻችን ይህ እንዲተገበር እየሰራን እንገኛለን። በሀገር ቤት ያለው የዲያስፖራ ተሳትፎ እንዲሁ በግብር ይውጣ እንዳይሆን የተለያዩ ዘርፎችን ማዕከል ያደረገ ፓኬጆችና ፕሮዳክቶችን ለመቅረጽ ከባለድርሻዎች ጋር መክረን አንድ ትልቅ የዲያስፖራ ተሳትፎ ፓኬጆችና ፕሮዳክቶችን የያዘ ፕሮፖዛል ተዘጋጅቷል። በምክክር መድረኩ ላይ የተገኙት ተሳታፊዎችም የዲያስፖራውን ተሳትፎ ለማሳደግ የተለያዩ ተግባራት መከናወናቸውን ተናግረዋል። የተዘጋጁ አማራጮች አሉ ለዲያስፖራ ማህበረሰብ እና እነሱንም በመጠቀም ኢንቨስት እንዲያደርጉም ተደርጓል። ቴክኖሎጂውን ሽግግሩን ዚ ላይ እንዲያገኝ በማድረግ በኩል ትኩረት ሰጠን ለይተን ነው ዲያስፖራውን ጥሪ የምናደርገው። ስለዚህ ዲያስፖራውን በዛ ጥሪ በምናደርግበት ጊዜ በተለያዩ የኢንቨስትመንት ፕሮጀክቶች ላይ ድጋፍ በማድረግ በኩል ትልቅ ስራ እየሰራ ነው። የዲያስፖራ አባላቶች መጥተው በድሉ ተጠቃሚ እንዲሆኑ እየጋበዝን ያለ ነው። ያሉትም የኢንቨስትመንት አማራጮች ሰፊ ናቸው። በዚሁ መድረክ ላይም የዲያስፖራ አገልግሎት ጽህፈት ቤት ኃላፊዎችና ባለድርሻ አካላት ተሳትፈዋል።